ምን አለ ዛሬ ፈልክ ያን ነው ነው ጃምቢ ባለፈው ጎተኝ ደሞ ምን አጠፎሽ አንቺ ቀደም ብለሽ ገብተሽ ሁኔታውን አመቻችተሽ አግባብተሽ ጠብቂኛ በኔ ላይ ቻለ አንቱ የተባለ ፎቅ እንግዲህ በቅርብ ጊዜ አጠናቅቄ ያስረክቦታለሁ ምንም ስጋት አይግዛውትም ነው ዶሚ በወረቡ ሃሃሃ ደረቱ መጣፉ ሃሃሃ ምን ነው ኩላሊቱ ሃሃሃ ፊቱን ባገኘሁ በእኔም እኮ ትንሽ በልጥህ ነው። አረ እኔ ባይሆን ትንሽ በልጥሻለሁ። እሱስ ልክ ነህ። ደግሞም ውጭ ልካሃለሁ። እሱንማ ቃል ገብተሽልኝ የለ? አዎ። ተጫወት ተጫወት። እሺ እሺ። እንትን ጠጪ። እንኪ እንኪ ጠጪ። እየጠጣሁ ነው። ጠጣ። እኔም ልጠጣ። እንደናም እንደና እንደዚህ ያለችኝ አንዴ ማችና
ማና ባርማነች እንደማስቲካ አላምጭ ነው መታፋት ጋዴት አሬላን ባልገባሽ ነገር እየገባኝ ነው ማነች ያሰራ ጓደኛዬ ሃስቴር አጉዛበላ ሰንቶት ምን አገባ አርፋ ሰራና ሰራ ሄለን የሙች ስትናደጂ ሲያምርብሽ አ ሁሌ ተናደጂሽ ይልቅ የመጣልሽን ስጦታ ተቀበይ ለሄለንዬ ለሽዩ ስጦታ ጃምቢ ወድሃለሁ ምን ሞግል ይሄ ምን ሆነሻል? ጃምቢ ነኝ። ወይ ጃምቢ የኔ ጌታ ይቅርታ ቁጥሩን ሳላነሳሁት ችግር የለም ምንም ማለት ነው። እኔ ምንሽ ይለኝ እንዴት ነበር ምሽቱ? ደስ አለሽ? በጣም ደስ የሚል ምሽት ነበር። አንተስ ደስ አለ? እኔማ በጣም ደስ አለ። እና አሁን የት ሆነሽ ነው? እዛ ማታ አብረን ያደርንበት ሆቴል ነው ታስ ምን ያደረግሽ? ቆይ ሰንሳቱ ቀሰቀሰኝ። አይ ሄለን በተኛሽበት ሳር እንዳይበቅልብሽ። አሁን እኮ ከቀኑ 5 ሰዓት ሆኗል። እኔ አላምን። ስሚ ደግሞ እንዴት ነው ያንን ጣፋጭ ምሽት? አንተ ደግሞ ዛሬስ? አዎ ጃምቢ። ቻው ወይ ጃምቢ ሙዚቃ ልሰለ ወይ በጣም ነው ሙዴው ጃምቢ ወይ ትደኛለህ ነፍሴ ኮንሽ ለኔ ቻው ሙድ ምን በጣም ነው ጃምቢ ሽንት ቢጠርሽ መጣው በቃ እናንተ ተጫወቱ እኔ ውስጥ ልግባ። እሺ እሺ ጀምር። እኔ ልጅ ታድለሽ ሰላም ነው ባንዲ ቁጣብ። አይ ቢታይ አንዳንዱም ልቡ የቀለጠ ቂ ገና እኮ ከንፈሩን ስትስም ቀለጥለት ነው የሚለው። ለመሆኑ ግን ሰውዬሽ እንዴት ነው? ማለት ካሽ ነው ሰባይ ግባሽ ሰነ ብለሽ እጭ ጃምቢዬ ነፍስ ነው ስስታያቅ ይለኝ። አይደለም ምነው ጥያቄ አበዛሽ? ቀዝቀዝ በይ። እሺ እሺ። መንግስት ካዝና ጠባቂ? አይ ላሜ ቦራ ነው። እሺ እኮ ደስ ንግባ። አሁን እኔ አሳማ እመስላለሁ? መምሰል ነው መክሰስ ወይም ተገቢውን እርምጃ መውሰድ። እርምጃ? አዎ እርምጃ መውሰድ። እርምጃ ልትወስድብኝም ቃቶህ ነበር? ውስኪ ለመጠጣት መጅደላን እንደሰው በእናንተ ስካር ነው እኛም እንደንሰው።